ጠናስተልን የተወደዳችሁ አድማጮቻችን እንደምን አላችሁ? የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በወልቃይት ጠገዴ ሰቲት ሁመራ ዞን ሁመራ ከተማ ላይ ተገኝቷል። ከአንድ አባት ጋር ቆይታ አድርገናል። እኒህ አባት አቶ ተሰማ ረታ ይባላሉ። እድሜያቸው 7-10 ዓመታትን ተሻግሯል። ቁመተ ለግላጋ፣ ሳቂታና ተጫዋች፣ የአባትነት ግርማ ሞገስ የተላበሱ ታሪክ አዋቂ አባት ናቸው ጋሽ ተሰማ ረታ። ስለ ወልቃይት ጠገዴ ታሪክ፣ ስለ አማራ ህዝብ ትግል፣ ስለ አሸባሪዋ ትህነግ ተንኮሎችና ሴራዎች፣ ስለ ባህል አከባበርና አብሮ በመኖር ሂደት ውስጥ ስለሚከናወኑ ጉዳዮች በሙሉ ተጫውተናል። ሙሉ ዝግጅቱን እንድትከታተሉ ጋብዣችኋለሁ። ይርጋለም ማስማማው ነኝ። በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ወረዳ ቅዱስ ሊቋስ የሚባል ቤተክርስቲያን ክርስትና ነው የተነሳ። ይሄ ወልቃይት ጠገዴ ማለት በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ወረዳ በጠገዴ ወረዳ በሰቲት ሁመራ ወረዳ ተብሎ ሲስተዳደር የነበረ ሀገር ነው። እዚህ የሚያስተዳድሩ የነበሩ ቀኛዝማች ፍታለው ደምሴ ይባላሉ። ሰሜን ጎንደር ናቸው። ወረዳ ሆኖ ሲያስተዳድሩት ነበሩ። ቢት ወደ ዳዳንም አውራጃ ገዥ ሆኖ ሲያስተዳድሩት ነበሩ። ሙሩ ወንዴም ክፍለ ሀገሩ ሲያስተዳድሩ ነበር ጎንደር። እነዚህ በነበሩበት እኔ ደርሼ አውቀዋለሁ። ስለ ወልቃይት ታሪክ በወያኔ የነበረበት ለወግ አይመችም። ተጨቁኖ ሚኖር፣ ታስሮ ሚኖር፣ በገደል የሚወረወር የነበረ ህዝብ ነው። ስለዚህ ስለ ወያኔ ለወጉ አይመችም እናወራው። የቤተ ክርስቲያኑም መጽሐፎቹም ምናምኑም እየተወረረ ነው ያለፈው። እስካሁን ጊዜም ህዝቡ በስደት አለም ነው የሚኖር። ለምሳሌ በአሜሪካን፣ በሱዳን፣ በጀርመን ሀገር ያለ ወልቃይቴ በሙሉ ተቆጥሮ አያልቅም። ለመቁጠሩ ይቸግራል። እዚህ ተምሮ እዚህ ያደገ በጎንደር ክፍለ ሀገር የተመረቀ ተምሮ ያደገ በዩኒቨርሲቲም የተመረቁ እነዚህ ጠፍተዋል። ብዙ ወንድሞቻችን ናቸው ጠፍተው የቀሩ እና ይሄ የወያኔ ነገር ለአነጋገሩም አይመችም፣ ይከብዳል። አሁን እነዚህ ሰዎች አይደሉም። በተለይ በአማራ ያላቸው አስተያየት ለብቻው ነው የነበረ። ስንጠይቃቸው ምንድን ነው ይህ ነገር አትጨርሱትም ምንድን ነው ብንነሳቸው፣ እኛ ስለ አማራ የጠየቃችሁ እንደሆነ መልስ አንሰጣችሁም ነው የሚሉን። በጣም ከወልቃይና ጠገዴ የነበረ ችግር ሌላ ነገር ነው። ልጆቻችን አልቀዋል፣ ችግር አለ፣ እኛም አልቀናል። የእኔ ጓደኞች አሉ አሁን እዚያ መጽሐፍ ልንጽፍለት ብለው ወስደውት ነው እንጂ የጓደኞቹ ፎቶ ነበረ እዚህ። በእነሱ የሞቱ አድገሹ የሞቱ ቀፍቲያ ላይ የሞቱ በዚህ ከወልቃይት ላይ ከመሀሉ የሞቱ ብዙ ጓደኞች ነበሩ። አልቀዋል፣ ሰው የሚባል አልቀረም። ግን አሁን እግዚአብሔር የተመሰገነውን ደግሞ ትንሽ ንፋስ እያየነ ነው መሰለኝ። ያ ንፋሱ ደግሞ የቸር ንፋስ ያድርገው። ለምሳሌ ንጉሥ አምደጼን ነበሩ፣ አጼ ነብረ ድንግል ነበሩ፣ አጼ ገሌዲዮስ ነበሩ፣ አጼ ሲሲኖስ ነበሩ፣ አጼ ቴድሮስ ነበሩ፣ አጼ ፋሲል ነበሩ፣ ምኒልክ ነበሩ፣ ፀሐይቱም ነበሩ፣ አጼ ኃይለ ሥላሴ ነበሩ፣ መንግስቱ ኃይለ ማርያም ነበረ። እስከዚህ ትግሬ ገዝቶት አያውቅም። ሀገር አንድ ሌሊት የአስር አለቃ ፖሊስም አልነበረበትም። እኛ የምናውቀው ሲወርድ ሲዋረድ በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ወረዳ በጠገዴ ወረዳ ተብሎ ሰቲት ሁመራ ወረዳ ራሱ የቻለ ሆኖ ሲናኗር ከሱዳን ድንበር ሆኖ የነበርን ነው እንጂ የውሸት አነጋገር አይመጣም። መሰረት የሌለው ውሸት ዝም ብለህ በዶኩሜቴ ዳባት የነበረ ዶኩሜቴ አውጥተን ጎንደር የነበረ ከዚህ የነበረ አውጥተን ረተና እንደተረቱ ያውቃሉ። ሙልጭ አድርገን ነው የረተናቸው። ምንም የላቸውም።
እና የሀገር የልንገር አራሽ ነው ገበሬ ነው የነበረ ለያንዳንዱ ቤት 3 4 5 ትራክተር ያልነበረው አልነበረም የኃይለ ስላሴ ኢንቨስተርና የዛሬ ኢንቨስተር ይለያያል የኃይለ ስላሴ ፕሮቶኮሉ ተቆቆ ሄደ ኢንቨስተር ነው የነበረ ለምን ሲሸጥ በየኔው አልጋ ሸጣል ተብሎ አስመራ ነው የሚሸጥ መኪና ማረሻ ዲሞርኮ ቦት ሁሉ ከአስመራ ነው የሚመጣ ከዳባት እስከ ሰቲት ሞራ ባዲሱ መኮንን ወልቃይት ህዚ ቀኛዝማች ፍታለው የሚባለው አስተዳደር ነበሩ ፖሊሶች ደግሞ ነሻምበል ተፈሰ ነሻምበል ገሰሰ ነበሩ አሁን እኛ ሳንወለድ የመጡ ፖሊሶች አሉ ብለው ያጫውቱናል እነ ሻምበል ማን ነው ሻምበል ደንቀሳ የሚባሉ ኦሮሞናቸው እና እስከዚህ አንድ ትግሬ ሲገዛ ነው ያቻላውቅም እንግዲህ 74 አመት አርጋለሁ ሰርጋችን የተለየ ነው እኔ አሁን ልጆቼ ስድር እዚህ ሁለት ልጆቼ ድር ያለው አሁን በእነሱ ጊዜ ማለት ነው በአማርኛ እየተዘፈነ ጃሎ እየተባለ እየተገጠመ ትግርኛ የሚባል ዘፈን አላዘፈንኩ እነሱ ባሉበት ሰዓት ነው የሚለው ወልቃይት ጠገዴ እየተባለ እየተዘፈነ ነው የዳርናቸው ልጆቻችንና ለውሸት መልክ የለው ደግሞ በወልቃይት ጠገዴ ውሸት አይፈለግም ለምን አረ በክፍለ ሀገራችን አይፈለግም ለምሳሌ በአማራን ያሁን በዞርኩበት በበለሳ ብትሄድ በወገራ ብትሄድ በጃኖራ ብትሄድ በቆላ ወገራ ብትወርድ በጠገዴ ብትመጣ በአርማጮ ብትመጣ ሰው ገላል አልገደልኩም ይላል ትምላለህ ይባላል አይ ስተት ቀኑ ይያለው ነው ማለት ወይም ካሳ ይከሳል ወይም ደሞ ይቀበላታል እንጂ ዋሽቶ ለምን አይምልም ውሸት የማይጠቅም ሆነ ያውቃል ይሄ ሀገር የደሞ አስከብረውት የነበሩ እና ሞራውነ እነ ብሬ ዘገየ ደጃዝማች ብሬ ዘገየ ከሱዳን ያመጡ ጠበንጃ ህዚ የተቀበሉ ደሞ አርወኞች ደሞ ነፍተራይ መለሰ አይሉ እነ እነዚህ ያመጡ ጠንጃ እየተቀበሉ አገራቸው አስከብረው የነበሩ ተከዜ ምላሽ ደንበራቸው ያስከበሩ እነሱ ናቸው። የነሱ አሸንዳም ይባላል እኛ ማን ወደ ቤት ዘግተን ነው ቁጭ ምንል ቤት ዘግ ወልቃይቶች ይባላል አማራ ቤት ዘጋ ይባላል ሲብሰነ ደሞ በግዴታ ደሞ በኋላ ተከተለን ነው ወጣለን ለመከተል ነው ፍቃድ ያልሆነ ያልፈቀድነው ትምርት ልጆቻችን 27 አመት ተመረዋል አሁን አንድ ልጅ ለኔ ጠይቃ ያለች ሸንተሮሮ ሸለሎ ሲሏት ሃንግራፍ ሽንጥሮ ብለዋታል አላውቀውም ብላለች እንግዲህ ለሸረቆ ለሸንተሮሮ ሃንግራፍ ሽንጥሮ ነው የሚሉት ሲከፋ ተራሩ እኔ አላውቀውም በዚህ አልማርም ብላም ቢያለችኝ እና ስለ አማራ የነበረ ጭካኔ ነው ይቻው ነው አማራ እንዲበላው ነው ያረጉት በገንዘብ ተባልተናል ደሞ ይሄ ኢትዮጵያ መከላከያ ሰራዊት ተደፍሮ ነው በዚያ ደርግ በነበረበት ጊዜ አለ በተባለ ብርኮ ነው ጀነራሉ ኮሎኔሉ ምንጌት የከፈተ አይደፈርም እኮ ነው የነበረ ሰራዊት እሳት የሆነ ሰራዊት ነው የነበረ በገንዘብ ነው የተደፈረ የነሱ ገንዘብ ማለቅ ያልነበረው የመራው ገንዘብ መጥቶ ነው ሽግር ያገኘንበት እኛ ወጣቱ ማስተመረናል ለምን ሚገርመ ህፃኖች ናቸው እነዚህ እዚህ የነበሩ ህፃኖች ስነሱ የሚያል ናቸው እዚህ አንድ አስተዳደር ነበር ሄደስ ጠይቃቸው የት ነው ሀገራችሁ አላቸው ወልቃይት አሉ ክፍለ ሀገራችሁ ሳለው ጎንደር ህፃኖች ናቸው አልኩ እነዚህ ኩታሮች እዚህ የነበሩ እነሱ የሚያል ናቸው ታዲያ ምን አላቸው እነ ተሰማ የመከራቸው ነው አለ ማነው ስሙ ገብተው መዋለ ህፃናት ገብተው ትግርኛ ዘፈን አመጡ ኩታሮቹ ዝም አሉ አማርኛ ዘፈን ሲያመጡ ምን አሉ እጃቸውን በሙሉ አንቀጠቀጠ ዘለሉ እንደ ማነው ስሙ እየተመከሩ ነው
የሚመክራቸው ሰዎች ከዚህ ቁጭ ብለዋል። አልተቻለም ይሃገር ይሄ በአማርኛ ያስፈነ በአማርኛ ቀርቶ ያደረገ የምሽቶቻችን የህቶቻችን ሹሩቤ በአማርኛ ባልዎ በጠልሰም በድሪ በታሪኩ ጠብቆ የመጣ ህዝብ ነው። አምሻምሾ እንዳለ ነው የነበረ ደብደውናል እንጂ ታሪካችን አላጠፈረም አናጠፋም። እንደሞ ልጆቻችን መከራለን ታሪካቸው አይደለም በዚያ ተስፈኑ በዚያ ተስፈኑ አንድ ይጥቀን እኔ ስትዘፈን ከወልቃይት ከጠገዴ አይቻለው አለቀኩም አለው እዚህ እና ይሄ የሰው ታሪክ ለማጥፋት ስለመጡ ታሪካችን ደግሞ አልጠፋም። ባህላችን መስቀል እዚህ ከልክለውን ነበር ተከልክለናል። እንደ ባህላችን አልሄድነውም። ሳሌ ብዙ ወታደር ያቀርባሉ በባህልህ ልትሄዳ ትችልም። ጠንካራ ነው መጠንከር ግን ይሄ ወጣት አማራው ግሸ እያለ ይቀርባል ትንሽ እንዳለ ይከለክሉታል። ይሄ እንዳለ አውቃለሁ እንከለከላለን። በወልቃይት ጠገዴ ግን አልተከለከለም። ግሸ እያለ ሙሾ እያለ ሀያቱ እንደኔ ልብስ እንደልንቅ የለበሰ አባቱ እናቱ ጥልፍ ኩታ ድሪዋን እያሰረች ነው የምትቀርብ። ግን እንደ ድሮ አድርገው እነሱ ከሚመጡ እንደ ድሮ አድርጎ አልደመቀም። ድሮ መስቀል ስንወጣ ቅቤ ይወጣል። መስቀል ከተተኮሰ በኋላ ራሳችን ቅቤ ይደረግለታል። እንዘፍናለን። ግሸ ይባላል። ጥይት ይተኮሳል። ከዘራ ጥይት ተላልቆች ዘንግ ለመያዝ ባህላችን ነው። ይህ አማራ ባህል ነው። ባህላችን ነው። የእነሱ ባህል አይደለም። እኛ እነዚህ ሲመጡ የእግዚአብሔር መጣላት ነው እንጂ ሰው አይደለም። የእኛ ባህል ዝክር ያውቃል፣ ሰርግ ያውቃል። ወንድሙ ይጠራል፣ ያበላል፣ ያጠጣል፣ ንጹህ ጠላ ይጠምቃል፣ ጠጅ ያደርጋል። ይህን የመሰለ ነገር አድርጎ ነው የሚጠራ። ሊያንበረከኩ በጣም ተፋጅተዋል። አሁን የመጨረሻ ግን እምቢ ስንላቸው መፈናቀል መጣ። ልቀቁ፣ አገር የላችሁም፣ ምንጌት ተጠርጎላችኋል፣ ሂዱ የሚባል ነገር መጣ። ያ መንገድ ማን ጠረገው? ህናን መሬት ነው ውሳ የተጠረገ ብለን ጠይቀናል። የአማራው እንደምታውቀው ፍሪዳ ጣርዶ በሰርጉ ጮማ ይበላል። ይህ አይወዱትም እነሱ። ልብሳችን ስንለብስ ደግሞ ንጹህ ልብስ ለብሰን ወደ ደመሩ ስንወጣ መስቀል ቅዱሳንስ አይወዱትም። በእስር ቤት አግብተህ መኳላሸት፣ በእስር ቤት አግብተህ ደብድበህ አካሉ ማጉደል፣ አይኑ ማጥፋት፣ ይሄ ነው የእነሱ ስራ። በእርሻ በኩል ብትሄድ አማራ ከሆነ 70 ሄክታር 80 ሄክታር 50 ሄክታር 150 ሄክታር የሚሰጥ ትግሬ ግን እና አባዴ 1200 ሄክታር 130 ሄክታር ነበረ እርሻ ወሰዱት። 70 ሄክታር ተሰጠዋል። የጠረግነው እርሻ የጠረኩት እርሻ መንገድ አልነበረው። መኪና ለናጋ መንገድ ከፍተን በሁለት ላይ አግብተን ጠርገን ከተጠረገውም ካልተጠረገውም ሙሉ ጨርቆ ወሰዱት ለትግሬ ሰጡት። እኔ 70 ሄክታር ይዤ ቀረሁኝ። የ130 ሄክታር ግብር ግን 20 ዓመት ከፍያለሁ። ይሄ እንዳለ ሆኖ እዚህ ያልተበደለ ሰው ማን ይገኛል? ከወልቃይት ግፋ ብትል 300 ሄክታር ያለው ነው እንጂ ከዚያ በላይ አታገኝም። ትንሽ ደጎስ ያለ አራሽ ካለ 300 ሄክታር መንጠቅ ነው ዝም ብለህ። እያወቅነ ግን እኛ ብዙ ችግር ደረሰብን። እዚያ ወደ እስኪ ምን ይሁን ተብሎ ህዝቡ ተመካከረ። ማንነትን ጠይቅ እስኪ አንድ መፍትሄ ብናገኝ ተብሎ ወደ ማንነት ተገባ። ማንነት ሲጠየቅ ደግሞ እንዳየኸው እየተከታተሉ ወንደር ድረስ ገብተው ያልታሰረ ወልቃይት ያልታሰረ ጠገዲቻ የለም ማንነት ጠይቀ ተብሎ ያልታሰረ አማራ የለም። አሁን ይሄ ምን መስለ ያ ወራሪ ማን ነው ያስለመዳቸው? መለስ ነው ያስለመዳቸው። የመጀመሪያ ወራሪ መለስ ነው። ሁለተኛ ወራሪ ደግሞ አባይ ወሉና ስብሐት ነጋ ናቸው። ኤርትራና ኢትዮጵያ ለማጣላት ማን ነው ያደረገው? ማን ነው የሰራው? መለስ ነው። አለ ስራችን። ኤርትራ ምን አደረገ? የኢትዮጵያ መከላከያስ ምን አደረገ? ከዚህ መከላከያ ግብጅ ማን ነው ስሙ ሲላክ ወደ ኤርትራ
ውጊያ ተደርጎ 180 በሬ ኢንቨስተሩ ሲሰጥ ሳይወሳቀር አንዲት የትግራይ መለኩሴ ግን እንቁላል ይዛ 3 እንቁላል ይዛ መጣ። እናት የገሌ እንቁላል ይዛ መጣ ይተውለ ቀራል። እናት የገሌ 1 ኪሎ ማራ መጣ ላይ ተውለት በቴሌቪዥን ሲቀርጽ አይተናል። እንደምነግርህ ወረራ ማን እንዳስለመደ ነው? አባቴ ካስለመደ ስርቆት ተለምዳለህ። አባቴ ያስለመደ ስራ ተለምዳታለህ። ሽማግሌ ነኝና በእኔ ሐሳብ ምትሆናት እቺ እንብለት ጥቅልል አርገህ በስሜን ጎንደር ያለ በወሎ ያለ በአፋር ያለ ጥቅልል አርገህ መቀሌ ማስገባት ለዚያ ወዲያ የፈለጓት ያያሉ። ኢትዮጵያ ስትፈጠር ቀን የሚያድኗት ሰዎች አሉ። ትድናለች፣ አትሞትም። እነሱ ይሞታሉ፣ እሷ ግን ትድናለች። ኢትዮጵያ የምትባል ሀገር ደግሞ ሚነካት የለም። ቢሆን አሁን ከዚህ 2 ዓመት 3 ዓመት አበባ እናያታለን። እኔ 5 ዓመት እድሜ ስጠኝና ላያት ነው የሚል ሌላ አልፈልግም። እና ይሄ ሁሉ የሚደረግ ውሸት፣ የእነሱ ውሸት በዶክተር አብይ በጠቅላይ ሚኒስትሩ ተው። እኛ ከዚህ በቄስ በመለኩሴ በስላም ያልተመኮረ ነገር የለም። አይሰሙም። ይሄ እኮ እንዲያውም አበዛው እንዳትሉኝ እንጂ ይሄ እኮ የአእምሮ ናጽነት አይደለም የሚታገሉት ያለ የሐሽሽ ናጽነት ነው። ሐሽሽ ነው የሚጫወቱባቸው ያለ። ሐሽሽ እኮ እናት ያስደፍራል፣ እህት ያስደፍራል፣ ገደል ያገባሃል። የተወደዳችሁ አድማጮቻችን፣ ከጋሽ ተሰማ አረታ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ዝግጅታችንን በዚህ እንቋጫለን። ጀግኖቻችን ናችሁ፣ ጀግኖቻችን ናችሁ፣ ሀገርና ክብርን ለእኛ ወረሳችሁ፣ ጀግኖቻችን ናችሁ።